ኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ለሶስት የሰብአዊ መብቶች ተሟጋቾች የአመቱን የሰብአዊ መብቶች ዕውቅናና ሽልማት አበረከተ። ማዕከሉ ዕውቅናውን የሰጠው የተመሰረተበትን ሁለተኛ አመት ዛሬ ባከበረበት ጊዜ ነው። በዚሁ መርሃ ግብር ላይ ተገኝተው ዕውቅና የተሰጣቸው ጠበቃና የህግ አማካሪ ወንድሙ ይብሳ በሰብአዊ መብቶች ተሟጋችነት እንዲሁም ደግሞ ለሰብአዊ መብቶች ተሟጋቾች ጥብቅና በመቆም የሚታወቁ ናቸው። ሌላኛው ዕውቅና የተሰጣቸው ደግሞ በኢትዮጵያ ሰብአዊ መብቶች ጉባኤ ለረጅም አመታት በቦርድ አባልነት ያገለገሉና የመምህራንን መብት ለማስጠበቅ በመታገል የሚታወቁት ብርሃነ ወርቅ ሰውዴ ናቸው። መለሰ ሸሽጌ ደግሞ ለረጅም አመታት የሴቶች መብቶችን ለማስከበር በተለይም ያለ እድሜ ጋብቻን በጽኑ ይታገሉ ስለመሆናቸው ተነግሯል። የማዕከሉ ዋና ዳይሬክተር ያሬድ ኃይለማርያም ማዕከሉ ባለፉት ሁለት አመታት ከሰራቸው ስራዎች ጥቂቶቹን አካፍለውናል። ባለፉት ሁለት አመታት እስካሁን ድረስ ወደ 500 በላይ የሚሆኑ የሰብአዊ መብት ተሟጋቾችን ስልጠና ሰጥተናል። በተለያየ ዘርፍ ወደ 10 የሚሆኑ የተማሪዎች ክለብ የሂዩማን ራይትስ ክለብ በ10 ዩኒቨርሲቲዎች ውስጥ አቋቁመናል። እንደዚሁም ለተወሰኑ ድርጅቶች የድርጅት ድጋፍ አድርገናል። አንድ ጥናት ከዚህ በፊት እናንተም የተሳተፋችሁበት የጥናት ሪፖርት አውጥተናል። አሁን ደግሞ ዛሬ ደግሞ የአመታዊ ሪፖርት ይፋ እናደርጋለን እና ብዙ ስራዎችን አከናውነናል በዚህ ሁለት አመት ውስጥ። ይህ በእንዲህ እንዳለ በኢትዮጵያ አሁን ላይ ያለውን የሰብአዊ መብቶችና የተሟጋቾችን ደህንነት አጠባበቅ ሁኔታ የጠየቅናቸው ዋና ዳይሬክተሩ አሳሳቢ ነው ሲሉ መልሰውልናል። ይሄ ሰፊ መልስ ነው የሚፈልገው። ነገር ግን እንደምታውቁት ሁላችሁም ኢትዮጵያ ውስጥ ያለው የሰብአዊ መብት ሁኔታ አሁን በጣም የከፋ ሁኔታ ላይ ነው ያለው። ምንም እንኳን ጦርነቱ ቢያበቃም እንደ ኦሮሚያ ሌሎች ሀገሪቷ ክፍሎች በየቀኑ ሰብአዊ መብት በገፍ ይጣሳሉ። ስለዚህ የሰብአዊ መብት ጥሰቱ በጨመረ ቁጥር የሰብአዊ መብት ተሟጋቾች ሁልጊዜ ችግር ውስጥ እየወደቁ ነው የሚመጡት። ሲታሰሩ መግለጫዎች አውጥተናል። ችግር በገጠማቸው ጊዜ ጠበቃ ይቀጠርንላቸዋሉ። እስር ቤት ሄደን እንጠይቃቸዋለን። እንዲለቀቁ እንዲፈቱ ካምፔን አድርገናል። ለአንዳንዶቹ ደግሞ ለቤተሰቦቻቸው ሁሉ የፋይናንስ የገንዘብ ድጋፍ ሁሉ እስከ ማድረግ ደርሰናል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል በቀጣይ በተለይ የሰሜን ኢትዮጵያ ጦርነት በተደረገባቸው የአማራ፣ አፋርና ትግራይ ክልሎች ከሚገኙ የሰብአዊ መብቶች ተሟጋቾች ጋር አብሮ ለመስራት ማቀዱን ዋና ዳይሬክተሩ ነግረውናል። ዜናው የሪፖርተራችን የኤርሚያስ በጋሻው ነው።